ትንሽ እንደ ያያዩሽ ጭራሽ ምን ችግር አለ የታደፋበታል ተቦ አይደለ ነው እንዴ እንዴ ተቦ ነው ልጆች ይጫወታሉ ሰው ያልፋል በስነስራቱ ላይ በቃ ሰው ለማለት በሬ ላይ ደፍታ ወይ ምን ሆናችሁ እቺ አቶ ክራምሽታ ያ እንዴ እዚህ ጋር በሬ ላይ ደፍታ ጭራሽ ልብ አርጉልኝ አይ ቆይ እንደሱ አይደለም አንቺም እንደሱ ዘን ሳይሆን ተነጋገሩ እንዴ በሬ ላይ ደፍታ ሻይ የተደፋበት ነው እኔ ብቻ ለሚደፋበት ስለዚህ በቃ ንጹህ ነው እንዴ ተቦ ላይ ተደፋለሽ ምንድነው ጭቃጭቅ ምንድነው ዝም ብላቸው ባካ ምንድነው እንዴ ዞር በል ይሄ እኮ ነው ሰፈር ነው ጥዳት ነው ለምን የልጆቻችን ሞያ ነው ለምን ባካ ይሄን ማጥዳት ቆሻሻ መጣል የለባችሁም ለምን እንድትሰራላችሁ ጭራሽ በሬ ላይ ደፍታኩ ተሳደባል ትክክለኛ ለምን እንድትሰራላችሁ አንዴ ልጆች ወጣው የሚቀመጡበት እኮ ነው የሰፈር አካባቢ ሰው ወጣው የሚቀመጥበት ነው መጥዳትና ያለን ነገር ቆሻሻ ማስወገድ ሲገባ አንቺ እንድትሰራላችሁ እንዴ ዛሬ ነው የሚታየው ለይሳ ዛሬ ነው የሚባል ነገር የለም ይሄ ቆሻሻ ለምን ተጣለዚ ለምን ይደረጋል እና ያገባኝም ባካት ለነዚህ ብሎ ነገር የለም እኔ ስለ ስራት ያች ዘጥዩ ልባር ጉዲ ግን አይታቸዋል አይ በጣም ስቴል አይታታል የላብራቶሪ ውጤት እንደሚያሳየው ታይፎይድ ነው። ታይፎይድ ደግሞ መንስኤው ቆሻሻ ነገር ነው። ስለዚህ በእናንተ አካባቢ ቆሻሻ ወይም የተበከለ ውሃ መጣት የለባትም። ቆሻሻ ነገርም ካለ አካባቢው ውስጥ ያለው ቆሻሻ ማዘት አለባችሁ ማለት ነው። ያ ቆሻሻ በሷ ብቻ አይደለም ሌላም ጻራት እንዳይበክል ማለት ነው። ስለዚህ አሁንም ጽፍላት መድኃኒት አለ። ያ መድኃኒት ተሰርና እስቲ ከሳምን በኋላ ካልተሰራት ድጋሚ ትምጣ ማለት ነው። ከዛ በፊት ስለደረቀ ሻሻ ምንም አይነት ግንዛቤ አልነበረኝ። ባለፈው ጓደኛዬና እኔ ይሄድን ቆሻሻ እየተደፋ ያያየን እሱ ሲከራከር እኔ ግን አይ አያገባ ምንም አይመለከትና እንሂድ ብዬ ወደ ቤቴ ነው የሄድኩት። እና ሰባይነት ተሰምቶት ያን ቆሻሻ ለምን እንደዚህ ታደርጋላችሁ ብሎ እየተከራከረ ለብዙ ጊዜ ቆየ። እኔ ቤት ሲሄድ እህቴ ታማ ነው ያገኘኋት። አክቢስ ወስጣት ራስ መጣት ምናምን ታይፎይድ ታይፈስ ነው ተባለ። ያ ደግሞ ቆሻሻ አማካይነት የሚመጣ በሽታ ነው ተባለ። ያንን ህክምና አደረገች መድኃኒት ምናምን ታዘዘላት አሁን ተሽሏት ደህና ሆናለች። ይሄን ግንዛቤ እኔ ተገንዝቤ አሁን ቆሻሻ የሚደፉ ካገኙን ያንን ነገር እየመከርኩኝ እንደዚህ ማድረግ የለባችሁም እያልኩ ለሌላው መካሪና አራይ ይሆኛለሁ። አመሰግናለሁ። እኛው